ይሆናል? እራትን አልበላም ብለህ ርቦን አይደለም? እኔ ግን ፍቅር ያዘው ይመስለኛል። አለማለች? አረ በቃ ጓደኛዬን ተዋት እንዴ? ፍቅር ሲይዝ ሆድ ባርባሪ ላይ ሲባል ሰምቻለሁ። ወሾቶቹ እንዴት እንደተጫጫቁ አላቅ። ወሾ የተከተሉኝ ነው ውስጥ አስገባል። እሺ አፍቃሪ፣ ካየሁሽ ቀን ጀምሮ ዘላለም እንደማውቅሽ መስሎ ነበር የሚታየኝ። አንቺ እዚህ እያበርሽ ነው እንዴ? የኛ ምዕራፍ 3 ዘወትር እሁድ ከምሽቱ 2 ሰዓት ላይ በቃና